ሰላም ጤና ይስጥልኝ የዩቲዩብ ቻናል የቤተሰቦች በዛሬው ዝግጅታችን በሰማይ ላይ ስለሚንሳፈፉ አስገራሚ ቴክኖሎጂዎችእና እና ከተለምዶ ወጣ ያሉ መንቀሳቀሻ ቴክኖሎጂ ሲስተሞችን እናያለን ለቻናሉ አዲስ ከሆኑ ሰብስክራይብ ማድረግ እንዳይረሱ እስከ መጨረሻው አብራችን ቆዩ እንደሚታወቀው በትራንስፖርት ዘርፍ የተለያዩ ቴክኖሎጂዎችን እየተጠቀምን እንገኛለን በ1930 ዓ ም ሁለት ወንድማማቾች ኦልቨር ራይት እና ዊልበር ራይት የተባሉ የመጀመሪያውን አውሮፕላን ሰርተው የተሳካ ሙከራ ካደረጉ በኋላ ብዙ የተለያዩ አለምን የሚያስደንቁ የአየር ላይ ትራንስፖርት ቴክኖሎጂዎች ተፈጥረዋል ይህ የምትመለከቱ ትራንስፖርት ቴክኖሎጂ እንደ ልብስ የምትለብሱት ሲሆን በተለያዩ የሳይንስ ልብ ላይ በሚሰሩ ፊልሞች እንደምናየው በአየር ላይ ያለምንም ሸክም መንሳፈፍ እንችላለን። 2250 ሜትር ከፍታ ወደ ሰማይ በመንሳፈፍ የአለም ክብረ ወሰን ደረጃን የሰበረ ሲሆን እስከ 3000 ሜትር ከፍታ ድረስ ማንሳፈፍ የሚችል ቴክኖሎጂ ነው ስያሜውም ሁቨርቦርድ የሚባል ሲሆን 200 ኪሎ ሜትር ፐር ሀወር በሆነ ፍጥነት መጓዝ ይችላል በአጠቃላይ 200 ኪሎ ግራም የሚመዝን ክብደት ተሸክሞ በአየር ላይ መንሳፈፍ ይችላል በጋዝ የሚሰራ ሲሆን ራሳችሁ ኮንትሮል በማድረግ ወደፈለጋችሁበት ቦታ መጓዝ ትችላላችሁ ይህ የምትመለከቱት ደግሞ አልፋጀት የሚባል ቴክኖሎጂ ስያሜ ያለው ሲሆን የአየር ትራንስፖርት ሲስተም ከሌላው ለየት የሚያደርገው መንሳፈፍ የምትችሉት ከሄሊኮፕተር ወይም ከአውሮፕላን ላይ ራሳችሁን ከወረወራችሁት በኋላ ላዩ ላይ ክንፍ መሳይ ነገር እና ከስሩ ሃይፓወር ኤንጂን በመጠቀም በአየር ላይ መብረር ትችላላችሁ 54 ኪሎ ግራም ሲሆን በሰዓት 17 ኪሎ ሜትር ፐር ሀወር ፍጥነት መጓዝ ይችላል የዚህ ትራንስፖርት ሲስተም ፕሮቶታይፕ በፈረንጆች አቆጣጠር በ1997 ዓ ም የተሰራ ሲሆን እውን ለመሆን የበቃው በ 208 ዓ ም ነበር አውቶኖመስ ቪቲኦኤል ሲስተም ኢንጂኖቹን በመጠቀም ከመሬት ላይ ተንሳፋችሁ መጓዝ ትችላላችሁ ይህ የምትመለከቱት የመንሳፈፊያ ቴክኖሎጂ ግራቪቲ ጀት ስዊት የሚባል ስያሜ ያለው ሲሆን ኢንጂኑን እንደ ስዊም ስዊት ከለበሳችሁት በኋላ እጃችሁ ላይ በተገጠመ ኢንጂን ኮንትሮል እያደረጋችሁ በአየር ላይ መብረር ትችላላችሁ በ137 ኪሎ ሜትር ፐርሃወር ፍጥነት ከ10 ደቂቃ በላይ በአየር ላይ መብረር የምትችሉ ሲሆን በፈለጋችሁበት ቦታ ላይ መነሳትና ማረፍ ትችላላችሁ የዚህን ቴክኖሎጂ በጣም አስገራሚ የሚያደርገው ነገር ቢኖር አምስት ኢንጂን ያለው ሲሆን አብዛኞቹ የኢንጂኖቹ አካላት በስሪዲ ፕሪንቲንግ ማሽን የተሰሩ መሆናቸው ነው ስለ ስሪዲ ፕሪንቲንግ ማሽን በባለፈው ፕሮግራም አይተን ነበር ያላያችሁ ካላችሁት እንድታዩት ጋበዝኳችሁ ይህ የምትመለከቱት የትራንስፖርቴሽን ሲስተም ደግሞ ቨርባይክ ስኮርፒዮን ስሪ በሚባል ስያሜ ያለው ሲሆን ከበፊቶቹ የሚለየው በአራት ፓወርፉል ኤንጂኖች መሃል ተቀምጣችሁ ነው የምትጓዙት ሙሉ አካሉ ካርቦን እና አሉሚኒያም በሚባሉ ቀላል ንጥረ ነገሮች የተሰራ ሲሆን እጃችሁ ላይ ባለው አናሎግ ሲስተም በመቆጣጠር የፈለጋችሁበት ቦታ ላይ መነሳት እና ማረፍ ትችላላችሁ በአየር ላይ ከሶስት ሰዓት በላይ መቆየት የሚችል ሲሆን 114 ኪሎ የሚመዝን ክብደት አለው። ስለ አየር ላይ ቴክኖሎጂ ትራንስፖርት ይህን ያክል ካልን ያልተለመዱ አይነት ማለትም ከኖርማሉ የትራንስፖርት መጓጓዣዎች ለየት ያሉትን አስደናቂ ቴክኖሎጂዎች የተወሰኑትን እንመልከት ይህ የምትመለከቱት የትራንስፖርት ቴክኖሎጂ በቅርቡ ለገበያ የወጣ ሲሆን እንደ ሳይክል ፔዳል በመምታት ብቻ በፍጥነት በውሃ ላይ ተንሳፋችሁ መጓዝ ትችላላችሁ በጣም የሚያስገርም ቴክኖሎጂ ነው ይህ ደግሞ የአራት ማዕዘን ቅርጽ ያለው የአየር ላይ መንሳፈፊያ ሲሆን ከእናንተ የሚጠበቀው ራሳችሁን ባላንስ አድርጋችሁ መቆም ብቻ ነው በውስጡ በጣም ብዙ ኤንጂኖች የተገጠመለት ሲሆን ኤሮዳይናሚክ ሲስተምን በመጠቀም በአየር ላይ መንሳፈፍ ይችላል ይህ ቴክኖሎጂ ደግሞ በአካል ጉዳተኞች ታስቦ የተሰራ ሲሆን በጣም የሚገርመው ይህ ዊልቸር ደረጃ እንዲወጣ ታስቦ ነው የተሰራው አብዛኛውን ጊዜ አንዳንድ ህንፃዎች ላይ ለአካል ጉዳተኞች ተብሎ በትንሹ ስላይድ ይሰራላቸዋል ይህ ቴክኖሎጂ ግን ያለማንም እርዳታ ራሱን በራሱ ማንቀሳቀስ ይችላል ይህ ቴክኖሎጂ ደግሞ ባለ አንድ ጎማ መንቀሳቀሻ ሲሆን የእግር መርገጫዎችን በመርገጥ መንቀሳቀስ ትችላላችሁ ቀላል ስለሆነ በእጃችሁ አጣጥፋችሁ እንደ ቦርሳ መጠቀም ትችላላችሁ ይሄ ደግሞ ባለ አራት እግር ሞተር መሳይ የትራንስፖርት ቴክኖሎጂ ሲሆን በጣም ከፍተኛ ጉልበትና በማንኛውም አይነት መልክዓ ምድር ውስጥ መግባት ይችላል በመጨረሻም ይህ የምትመለከቱት ተንሳፋፊ ታክሲ ሲሆን ምንም መሬት ሳይነካ በአየር ላይ መጓጓዝ ያስችላችዋል። እንግዲህ ሳይንስና ቴክኖሎጂ የትራንስፖርት ሲስተሙን ከጊዜ ወደ ጊዜ በማሻሻል እዚህ ደረጃ ላይ ደርሷል እኛት ምን እየሰራ ነው መልሱን ለእናንተ ትቸዋለሁ ሀሳብ አስተያየታችሁን ኮሜንት መስጫ ቦታው ላይ ጻፉልኝ ቪዲዮን ከወደዳችሁት ላይክ በቀጣይ ሌላ አስገራሚ ና አስደናቂ የቴክኖሎጂ ፈጠራዎች እንዲደርሱት ቻናሉን ሰብስክራይብ በማድረግ መከታተል ይችላሉ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ